በሀገሪቱ ለሚገነቡ የመንገድ ፕሮጀክቶች በግንባታ ጥራትና አገልግሎት በምሳሌነት የሚጠቀሰው የፑሽኪን ጎተራ ዘመናዊ ማሳለጫ መንገድ በአካባቢው ላይ የሚስተዋለውን የትራፊክ መጨናነቅን ለመቅረፍ ያግዛል በሚል ነበር ግንባታው የተጀመረው። ይህ ግንባታው በመጠናቀቅ ላይ ያለውን የማሳለጫ መንገድ ያለበትን ሁኔታ የጎበኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፕሮጀክቱ በተያዘለት የጊዜ ገደብ ከመጠናቀቁ ባሻገርም ለአገልግሎት ክፍት በሚሆንበት ወቅት ዘርፈ ብዙ ጥቅም ይኖረዋል ብለዋል። ትልቅ ፕሮጀክት ብቻ መሆኑ ሳይሆን ደግሞ በአይነቱ ለየት ያለ ነው። እንደዚህ አይነት የመንገድ ፕሮጀክት ከዚህ በፊት በሀገራችንም በአዲስ አበባም አልጎበኘንም፣ አላየንም፣ አልገነባንም። እዚህ የምታዩት የመንገድ ውስጥ ፕሮጀክት፣ የመሬት ውስጥ ፕሮጀክት ወይም ደግሞ ዋሻ ውስጥ መንገድ የምንለው ከ300 ሜትር በ320 ሜትር በላይ ርቀት ወይም ደግሞ ርዝመት ያለው ነው። ወደ ሁለቱም አቅጣጫ ወደ አራቱም አቅጣጫ ማለት በሚቻል ደረጃ መውጫ አለው። የመንገዱ ስፋት ትልቅ ፕሮጀክት ነው። የሳይክል መንገድ አለው፣ የእግረኛ መንገድ አለው፣ የፈጣን አውቶቢስ መንገድ አለው። እነኚህን ሁሉ አንድ ላይ ደምረ ስናየው በአይነቱ አዲስ ነው ለሀገራችን። ስለዚህ ፕሮጀክቱ ትልቅ ፕሮጀክት ነው። በቻይና መንግስት እርዳታ ነው የተሸፈነው በጀቱ። የከተማ አስተዳደሩ ተከታትሎ የሚያሰራው ቢሆንም የፌዴራል መንግስት ፕሮጀክቱን አዲስ አበባ ላይ እንዲሰራ የወሰነው ፕሮጀክት ነው። አሁን ወደ መጠናቀቅ ደረጃ ላይ ነው ያለው። መንግስት የህብረተሰቡን የልማት ጥያቄ ለመፍታት እየሰራ ይገኛል ያሉት ከንቲባዋ፣ በተለይም የጎተራ ፑሽኪን ማሳለጫ መንገድ እንደ ትልቅ ምሳሌ ይጠቀሳል ነው ያሉት። ከሁሉ በላይ እንደዚህ አይነት አዲስ በአይነቱ አዲስ የሆነ የመንገድ ፕሮጀክት አገራችን ላይ ስንገነባ የመጀመሪያ ሆኖ በወቅቱ በታቀደለት ጊዜ በታቀደለት በጀት ምንም ነገር ሳያስጨምረን በገንዘብም በጭማሪም ሆነ በዋጋ ልዩነት አዲስ ነገር ሳንጨምር አዲስ ገንዘብ ሳንጨምር የተሰራ ፕሮጀክት ነው። ዲዛይን ላይ ትናንሽ ማሻሻያዎች ተደርገዋል። ምንም አይነት ገንዘብ ግን አላስጨመረንም፣ ጊዜ አላስጨመረንም። ክቡር ጠቅላይ ሚኒስትራችንም ከዚህ በፊት እዚሁ መንገድ ላይ አሻራቸውን አኑረዋል። ትልቅ ፕሮጀክት ስለሆነ የአካባቢውም ሰው ወጣ ብሎ ቢያጸዳ ቢተክል ችግኝ አሻራውን ቢያኖር ታሪክ አኖረ ማለት ነው። ይህ ትልቅ አሻራ ስለሆነ ለሚቀጥለው ትውልድ ለሁለት ሶስት ትውልድ የሚያገለግል መንገድ ነው። ይሄ መንገድ ከ1.5 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለው የፑሽኪን ጎተራ ማሳለጫ መንገድ ከ3 ኪሎ ሜትር በላይ ርዝመትም አለው። በከተማዋ የዚህ መሰል መንገዶችን በመገንባት የትራፊክ መጨናነቅን ለመቅረፍ እየተሰራ መሆኑን ነው የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ የተናገሩት። የመንገድ መገናኛዎች ላይ የሚታየውን ከፍተኛ ትራፊክ መጨናነቅ ለመፍታት አንደኛው የያዝነው አማራጭ አሁን እንደዚህ እንደሰራ ናቸው ተሻጋሪ ድልድይና ዋሻዎችን መስራት የቀጣይም ትኩረት አቅጣጫ ነው። አሁንም በግንባታ ላይ ያሉትን ቀሪ 6 ተሻጋሪ ድልድዮችም ልዩ ትኩረት ተሰጥቶ የሚጠናቀቅበት አግባብ አለ። በሌላ በኩል እንግዲህ ሁሉንም ደግሞ የበጀት ውስንነት ከመኖሩም በተጨማሪ እንግዲህ ያለውን የትራፊክ ፍሰት አንድ ቦታ ላይ ብቻ እንዳይከማች አድርጎ የመንገድ መሰረተ ልማት የመንገድ ኔትወርኩን በማስፋት የተወሰኑ ቦታዎች ላይ ይታያዩ የነበሩትን መጨናነቆች በማስቀረት ትራፊኩን መበተን ሌላኛው ስትራቴጂያችን ነው። ከዚህ ጎን ለጎን ግን ነባር የሆኑ ከ240 በላይ የሚሆኑ የመንገድ መጋጠሚያዎችን ዲዛይን እያደረግን በዓለም ባንክ ድጋፍ እየሰራ እንገኛለን። ያ እንግዲህ በከፍተኛ ሁኔታ የትራፊክ ፍሰቱ ላይ ትርጉም ያለው ለውጥ ያሳያል ብለን እንጠብቃለን። የፑሽኪን ጎተራ ማሳለጫ መንገድ ተቋራጭ ቻይና ፈርስት ኤድ ፕራይቬት ኢንጂነሪንግ ኮርፖሬሽን ተቋም ሲሆን ቤስት ኮንሰልቲንግ ድርጅት ደግሞ የማማከር አገልግሎቱን እየሰጠ ይገኛል።